እንዴ በመቀነት ፓንትነት መቼ ነው? እስካሁን ድረስ እኔም እናቴንም ጠይቃት ምንድን ነው እያልኩ ነው። ምን እንደሆነ እስካሁን እኔም ግራ ገብቶኛል። ፓንት አይደለም እንትንም አይደለም እንደ ጀለቢያም ይመስላል። ብቻ ለየት ያለ ልብስ ነው። መቀጠል ነበረበት። ታምሪያለሽ ግን በጣም ቴንክ ዩ። ስንት ዓመተ ምህረት? ማኔ የምፈራ መስሎን እውነት ይውጣ እውነት ሙት እና 55 መሆኑ ሰው አይ ተው እንደዛ እንኳን አይርቅም። ስንት ነው መቼ? ይሄ 77 ነው። ድርቁ ላይ ሁለት ዓመት ልጅ ነበርኩ። በ1975 ነው የተወለድኩት እና የሁለት ዓመት ልጅ ነበርኩ። ምክንያቱም እዛ ላይ ከተጠቀሱት ነገሮች መሀል እንደ አንድ ትልቅ ውሸት የታየው እድሜ ነው። እድሜ እኮ እግዚአብሔር ነው እድሜን የሚሰጠው። እድሜ 33 ዓመቴ ነው። 33 ዓመቴ ነው። 14 ዓመት በትዳር አይ ሰይፊሻ፣ እንዳልኩ ነው ቅድም በትዳር የቆየ ነው ከቀድሞ ባለቤቴ ጋር ሁለት ዓመት ብቻ ከስምንት ወር ነው። እኔ 20 ዓመቴ ነው። 20 ዓመትሽ ነው? አዎ። እንግዲህ እችላችኋለሁ፣ ኮሜንቱ ላይ በደንብ እችላችኋለሁ። ሁላችሁንም ምንም አረግ አልችልም ማለት ለሰው ብዬ ለዋሽም ልጨምርም ልቀንስም አልችልም። እና እኔ እውነቱን ለመናገር ሰዓት 20 ነች። ያንቺ ነው ሲባል አላመንኩም። ከለር እያለን የተወለድሽው እንደኛ ትመስይ ነበር። ስንት ዓመት ነው? ኧረ ይሄ መቼ ነው? እሺ 6 ወር እያለሁ ነው። 86 ነው የተወለድኩት ጥቅምት 1 86 ጥቅምት 1 በቀደም ላንተ። በእርግጥም እቺ ሃናን ነች። ከለር ላይ ደሳለች አይደል? አቀማመጥሽ ራሱ ከለር ላይ ደርሳለች። ስንት ዓመተ ምህረት? 19 ስንት ነው? 1995 ይመስለኛል። 96 በፈረንጅ ነው። 1996 አይዟችሁ፣ በፈረንጅ ነው። ስንት ዓመትሽ ነው አሁን? አሁን 22 ሙጭጭዬ ቱቱቱቱ በጣም ጩጬ ነሽ እኮ። ጣነጣ እያለች ነው እዚህ ጋር ዘጋችሁት እኮ ቁጥሩን። እኛ እንደዚህ ነን ብለን ለመናገር አሁን እየተሸማቀቅ አንተም ለቀቅ አርግ ሮባም ለቀቅ ምናምን እንልቀቅ እኛም እንልፍ። አሁን መናገር ትችላለህ፣ እንደ ቁጥር መጥራት ትችላለህ። እንዴን እኔ ያው 1968 ዓ ም ሰኔ 16 ቀን አዲስ አበባ ከተማ ውስጥ ተወለድኩኝ። በአሁኑ ሰዓት 43ኛውን ጨርሼ ወደ 44ኛው እየሄድኩኝ ነው። የዳይፐር ትውልድ ነሽ? አሳድገሃታል እንዴ? አዎ። አይ ያስታውቃሉ። አቃለው ስታይል ካም ቤቢ ጠፋ እያየው ነበረ። ስንት ዓመተ ምህረት ይሄ ፎቶ? እኔ እንጃ ዓመተ ምህረቱ ትዝ አይለኝ። ሀያ ስንት አንድ? እኛ እኮ ያልነው 30 ስንገባ ነው። 20 ሆነኝ ጥቅምት ላይ አይደል? ስታሸንፍ የስንት ዓመትሽ ነበር ማለት ነው? 11 11 ዓመትሽ ነው? አዎ። ስለዚህ አሁን የዛሬ 9 ዓመት ነበር ውድድሩ ማለት ነው? 10 ዓመቴ ያለው ነበር ኢትዮጵያን አይድል ሾው የጀመረው። 1 ዓመት የፈጀ ሾው ነው። አዎ። እና በ11 ዓመቴ ነው ያለቀው። አሁን 20 ሞላኝ። 20 ሞላሽ? አዎ። 19 19? አዎ። ዋው። 19 ቤቶች ላይ ስትጀምሪ ስንት ዓመትሽ ነበር? ቤቶች ስጀምር 12 ዓመቴ ነበር። 7 ዓመት ቆየ ቤቶች፣ 19 ዓመቴ ነው። እና ሰው ላይ ነው ያደግሽው? አዎ። ለምንድን ነው ያልቀነሽው? ለምን እቀንሳለሁ? የኖርኩት አልመት እኮ ነው። 32 ማ ሊሆን አይችልማ። በደንብ አልተቆጠረም እኮ ነው እየተባለ ያለው አይደለም? ምን ያንቺ 32 ከገባ የብዙዎች ወደ 64 ሊገባ ነው። አራ አይመስለኝም። ምን አምናለሁ መሰለ ሰይፍሻ፣ ፈጣሪ ያው የሰጠን ጊዜ እያንዳንዱን ሰከንድ የምንኖረው በሱ ፍቃድ ነውና ያ ሰከንድ ነው ቀንም አመትም ሆኖ የሚቀየረውና ያንን መቀነስ ለኔ ፈጣሪ ገና አልፈቀደልኝም አልኖርኩም እንደማለት ስለሆነ
ሁሌም እድሜን እናገራለሁ። 32 አመትሽ ነው ግን አሁን? አዎ 32 ነኝ። እንዴ የእድሜ ነገር ሲነሳኮ በጣም አስቸጋሪ ነው። አንዴ ሰማዋት ጆካለች ደስ ያለችኝ። ትምህርት ቤት ውስጥ ነው አስተማሪ ይጠይቃል፣ ማሙሽ ከእናንተ ቤት ትንሹ ማን ነው? አባዬ። እንዴት እንደዛ አልክ? አሁንም የሚተኛው ከማየጋ ነው።